سلام ለእናንተ ይሁን ውድ ኤቫንጀሊካል ቴሌቪዥን የወንጌል አማኞች ድምጽ ተመልካቾቻችን የሰዓቱን ክርስቲያናዊ መረጃዎችን ይዘን ወደናንተ ቀርበናል። ዜናውን የማነበው ኤልያስ ወንድሙ ነኝ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መጋቢት 8 በመስቀል አደባባይ የሚያዘጋጀውን ፕሮግራም አስመልክቶ የተለያዩ የቤተ ክርስቲያን መሪዎች ሐሳብና አስተያየታቸውን እንዲሰጥተዋል። ተከታተሉን። ሰሜ ፓስተር ላኮ በዳሶ ባላለው የኢትዮጵያ ወንጌል አማኞች ቤተክርስቲያን ፕሬዝዳንት ነኝ። እግዚአብሔር አምላካችንን ይጋድርገና መሰግናለን። የመጋቢት 8ቱ ቀን ሁላችንም የሚመለከት ቀን ነው። በተለይ በዚህ በመጋቢት 8 በእግዚአብሔር ማምላካችን ፊት በአገራችን የሆነ ስላለው ነገር ንሳ የምንገበበት ጊዜ ነው። በአገራችን የሆነ ያለው የኛው ልጆች እርስ በራሳቸው እየተገዳደሉ ነው። ይሄ የሚመለከተን የኤከሌኖ የምንለው ሳይሆን በእግዚአብሔር ፊት ልጆቻችን እርስ በራሳቸው በመገዳደላቸው በመድራችን ላይ እየፈሰሰው ስላለው ደም በእግዚአብሔር ባምላካችን ፊት ራሳችንን አዋርደን ንሳ የምንገበበት ጉዳይ ነው። ይሄን ነገር በቤታችን በግላችንም በእግዚአብሔር ፊት ንሳ እየገባን እየጸለይን በዛ ቦታ በጊዜ እንድንገኝ ሁላችንም አደራ ለማለት ወዳለው። ሌላው እግዚአብሔር አምላካችን በዚህ ሁሉ ውስጥ ሆኖ በዚህ ውስጥ የሚያለፈን ከኛ ጋራ ስላለ ስለ እግዚአብሔር አምላካችን ስለማኖሩ ለዚህ እግዚአብሔር አምላካችንን እንድናመሰግን በጋራ የምንገኝበት ጊዜ ነው። ሁሉም የቤተክርስቲያናችን አባላትና ሁሉም ወንጌላውያን ቤተክርስቲያናት አማኞች በሙሉ በዛን ዕለት አምልኳቸውን በእግዚአብሔር አጠናቀው በተጠቀሰው ሰዓት በስፍራው እንድንገኝ አደራ ለማለት ወዳለው አመሰግናለሁ። መጋቢት አምራት ታሪኩ ባላለው የኢትዮጵያ ገነት ቤተክርስቲያን ፕሬዝዳንት ነኝ። እግዚአብሔርን ስለ መጋቢት 8ቱ ቀን እጅግ አድርጌ አመሰግናለሁ። የኢትዮጵያ ቤተክርስቲያን በኢትዮጵያ ታሪክ የመጀመሪያ የሚባለውን ፕሮግራም በመጋቢት 8 በመስቀል አደባባይ ታደርጋለች። ይህንንም የምታደርግበት ዋናው ዓላማ ስለ ሀገራችን በንስሐ እንዲሁም ደግሞ በመልጃና እግዚአብሔር ደግሞ ምድራችን ስለተጠበቀበት ጥበቃ ለማመስገን ነው። እንግዲህ በኢትዮጵያ ያላችሁ ቅዱሳን በሙሉ እንዲሁም ደግሞ ከኢትዮጵያም ውጭ ያላችሁ መጋቢት 8ን በማሰብ በኢትዮጵያና አቆጣጥር 2016 ላይ ከቻላችሁ ከኢትዮጵያም ውጭ ያላችሁ በቀጥታ መከታተል ትችላላችሁ። አልፎም ደግሞ በአካልም መገኘት የምትፈልጉላችሁ ተገኝታችሁ አብረን እግዚአብሔርን እንድናመሰግነው ደግሞም በእግዚአብሔር ፊት ንስሐ እንድንገባ ስለወደፊቱም ደግሞ ምልጃ እንድናቀርብ ጥሪ ማቅረብ እፈልጋለሁ። ይህ ለኢትዮጵያ የከፍታ ዘመኗ ነው ብለን እናምናለን። ከፍታው ደግሞ እግዚአብሔርን በመፈለግ መሆን አለበት የሚል ጠንካራ እምነት አለን። ስለዚህ የወንጌል አማኞች ቤተክርስቲያናት ህብረት ያዘጋጀው ሁሉንም የወንጌል አማኞችን የሚመለከት ፕሮግራም ተዘጋጅቷል። በዚህ ፕሮግራም ላይ ከቀኑ 7 ሰዓት ጀምሮ በመስቀል አደባባይ ላይ እንገናኝ። እኔ በጣም ነው ደስ ያለኝ። በተለይ ካውንስሉ ከሰራቸው ሪማርከብል ከሆኑ ስራዎች ትልቅ ቦታ የሚሰጠው ነው። እንግዲህ በአገር አቀፍ ደረጃ 1 ሚሊዮን ወይንም ደግሞ ከዛ በላይ ሰው በመስቀል አደባባይ ተሰብስቦ ስለ ሀገራችን ስለ ኢትዮጵያ ነባራዊ ሁኔታ ንስሐ ለመግባት የሀገራችን ብልጽግና ደግሞ እንዲፈጠር ለመጸለይ በብሔረሰቦች መካከል ሰላም እንዲሆን ቤተክርስቲያን ያላትን ዋና ተልእኮ ወንጌልን ተስማምታና ተግባብታ እንድትሰራ የኢትዮጵያ ወንጌል አማኞች ካውንስል ያቀደው ትልቅ እቅድ ነው። ስለዚህ በዚህ ፕሮግራም ላይ እግዚአብሔር ትልቅ ስራ እንደሚሰራ ብዙ ነፍሳት እንደሚድኑ ምድር እንደምትፈወስ በጣም እርግጠኛ ነኝ። እንግዲህ ይሄን ፕሮግራም ያቀዱ ራዮን ያመጡትን የካውንስሉን መሪዎች ማድነቅ እና ማመስገን ፈልጋለሁ። ፓስተር ፒተር ማርዲግ ይባላል። ያለሁት በዱባይ በሚድል ኢስት በዩናይትድ አረብ ኤምሬትስ ውስጥ ነው። ከዛም እዚህም ደግሞ የሊቪንግ ክራይስት ቸርች ኢንተርናሽናል መጋቢ ሆኜ እያገለገልኩ ነው ያለሁት። በፊት ለፊታችን መጋቢት 8 ላይ በመስቀል አደባባይ በሚኖረው ሀገራዊ የሆነ ስብሰባ ላይ
ብሔራዊ የሆነ የመልጃ ቀን የነሳህ ቀን እግዚአብሔርንም ደግሞ በመድራችን ላይ ስለሚያደርገው መልካም ነገር የምናመሰግንበት ቀን ነውና በሚድል ኢስት ያላችሁ ቅዱሳኖች ሁሉ እንደገናም ደግሞ በአዲስ አበባ የምትኖሩ ቅዱሳኖች በዚህ ቀን አንድ ላይ ሆነን እግዚአብሔርን እንድናመልክ በእግዚአብሔር ፊት ጊዜ እንድናሳልፍ እንድንጸልይ ሀገራዊ የሆነ አጀንዳ ይዘን እግዚአብሔር ፊት በመልጃ እንድንቀርብ ሁላችሁንም ጥሪዬን አስተላልፋለሁ። አዋሪያ ታምሩ ዋቻ ጎባላለሁ። የአንድነት በክርስቶስ አብያተ ህብረት ፕሬዝዳንት ነኝ። ስለዚህ ስለ መጋቢት 8 2016 ዓመተ ምህረት ስላለው ፕሮግራም እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ የሰጠን ጊዜ ነው። በዚህ ጊዜ ካውንስሉም ያሰበው በምስጋና በመልጃና በንስሐ እንድናከብር ነው ካውንስሉ ያወጀው። እኛም አንድ ላይ ሆነን ያንዳንዳችን ስለሀገራችን ያገባናል ያንዳንዳችን ይመለከተናል። ስለዚህ ያንዳንዳችንም ስለሀገራችን የመልጃ ጸሎት መጸለይ ያለብን የነሳ ጸሎት መጸለይ ያለብን ምክንያቱም እግዚአብሔር በመድል አስቀምጦናል። ኢትዮጵያ የኛ ናት ምድራችን የኛ ናት። ሰላም እንፈልጋለን። ሰላም ለሁላችን ያስፈልጋል። ስለዚህ ይሄንን ስላደረጉ ደግሞ ካውንስል ጅጋርገን እናመሰግናለን። ሁሉም የወንጌል አማኞች አገር ውስጥም ያላችሁ ከአገር ውጭም ያላችሁ ብትሆኑ ከአገር ውጭ ያላችሁ ሰዎች በጸሎትና በመልጃ በመልሃ ከኛ ጋር እንድትተባበሩ አገር ውስጥ ያላችሁ ደግሞ በመስቀል አደባባይ በሚደረገው ፕሮግራም ላይ ሁላችንም አንደኛ ለዘመናት ስንጸልይበት የነበረ ሐሳብ ስለነበረ አንድነት እንዲመጣ ህብረት እንዲመጣ በአንድነት ሁላችንም የወንጌል አማኞች ድምጻችንን በመድራችን ዙሪያ ማሰማት ስላለብን ስንጸልይበት የነበረው ነገር እግዚአብሔር የጸሎታችን መልስ ስለሰጠን በዚሁም እግዚአብሔርን እናመሰግናለን። በመድሪቱ ላይ ስለሚሆነው እየሆነ ስላለ ነገር እንጸልያለን። ንስሐ እንገባለን። ስለሚፈሰው ደም ስለሚያለቅሱና ለሚባቶች ስለሚወድመው ንብረት በእግዚአብሔር ፊት ንስሐ የምንገባበትም ጊዜ ስለሆነ ሁላችሁም በዛ ለታ በእውነት እኔ የወንጌል አማኝ ነኝ የሚል ካለ ሁላችንም ተባብረን ይሄንን እድል መጠቀም አለብን። እግዚአብሔር ጊዜ ሰጥቶናል። እግዚአብሔር ዘመን አምጥቶልናል። ባመጣልን በሰጠን ጊዜ ደግሞ መጠቀም የኛ ድርሻ ነው። ነገይንን ጊዜ ላናገኝ እንችላለን። ስለዚህ አደራ የምለው ለወንጌል አማኞች እንኳን ደስ አላችሁ። ደግሜ ላለው እንኳን ደስ አላችሁ። በጋራና በህብረት በአንድነት መጋቢት 8 ከ7 ሰዓት ጀምሮ መደበኛ ፕሮግራም ይጀምራል። ሁላችንም በጋራ ወደዛ እንድንመጣ እግዚአብሔር እንድናመሰግን አደራ ላለው። ከኮሪያ የመጡ ሃርቨስት አፍሪካ ኢቫንጀሊካል ሚሽን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ዋና ጽፈት ቤትን ጎብኝተዋል። የካውንስሉ ጠቅላይ ጻፊ ማዕረክ የዓለም አቀፍ ግንኙነትና መንፈሳዊ ዘርፍ ኃላፊ የሆኑት መጋቢ ልማዋቄና የካውንስሉ ጽፈት ቤት ኃላፊ መጋቢ ጌትነት ለማ እንግዶችን ተቀብለው ያነጋገሩ ሲሆን ሃርቨስት አፍሪካን ኢቫንጀሊካል ሚሽን መስራች የሆኑት ዶክተር እንድሪያስ ካውንስሉ ለወንጌል አማኙ ወሳኝ ተቋም መሆኑን ተናግረው በቀጣይ በአጋርነት አብሮ ለመስራት ዝግጁ መሆናቸውን ገልጸዋል። እንዲሁም ለጽፈት ቤቱ የአንድ ላፕቶፕ ስጦታ አበርክተዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል ወንጌላውያን ሲሰጥ የነበረው ስልጠና ተጠናቋል። ከየካቲት 7 እስከ 9 2016 ዓመተ ምህረት ድረስ ወንጌል በእግዚአብሔር መንግስት ምልከታ በሚል ርዕስ እንዲሁም በትንቢተ ኢሳይያስ ምዕራፍ 44 ቁጥር 3 በተጠማ ላይ ውሃን በደረቅ መሬትም ላይ ፈሳሾችን አፈሳለሁና መንፈሴን በዘር ላይ በረከቴንም በልጆች ላይ አፈሳለሁ በሚል መሪ ጥቅስ መሰረት በማድረግ ነው የተካሄደው። በዚህ ስልጠና ከደቡብ ምስራቅ አዲስ አበባና አካባቢው ክልል የተወጣጡ 200 የሚሆኑ ወንጌላውያን የተካፈሉ ሲሆን ስልጠናው ለአገልግሎታቸው በኃይሉና በመንፈሱ የታጠቁበት መሆኑን መናገራቸው ተገልጿል። መረጃውን ከቤተ ክርስቲያኒቱ የፌስቡክ ገጽ ላይ አገኘ ነው። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማዕከላዊ በደቡብ ኢትዮጵያ ሲኖዶስ የሚስዮን ላኪ ማህበረ ምዕመናን ፎርም ተካሂዷል። ባልደረባችን ነጻነት ዋቁማ እንደሚከተለው ዝርዝሩን ታቀርበዋለች።
በዚህ ፎረም ላይ የግማሽ ቀን ስልጠና በአገር ውስጥ የሚሲዮን እንቅስቃሴ ዙሪያ በቤተ ክርስቲያኒቱ የወንጌል ተልእኮና ቲኦሎጂ ዲፓርትመንት የሚሽን ዲቪዥን የተሰጠ ሲሆን ከዚህ በፊት በሲኖዶሱ ስለተላኩና ወደፊትም ሊላኩ ስለታሰቡ የአገር ውስጥ ሚሲዮናውያን ሰፊ ውይይትና አስፈላጊ ገለጻዎች ተካሂዷል። በፎረሙ ላይ ከ49 የሲኖዶሱ ማህበረ ምዕመናን የመጡ መሪዎችና አገልጋዮች ተሳታፊ የሆኑ ሲሆን ሲኖዶሷ በስፋት ሚሲዮናውያን ከመትልክበት የዋቢ ባቡ ሲኖዶስ መሪዎች ተገኝተዋል። የማከላይ ደቡብ ኢትዮጵያ ሲኖዶስ ከ300 በላይ ሚሲዮናውያንን በቤተክርስቲያኒቱ የአገር ውስጥ ሚሲዮን ላኪ ማህበረ ምዕመናን ብሔራዊ ፎረም አማካይነት ወደ ተለያዩ የሀገራችን አካባቢዎች ልኳል። በዚህ ተልእኮ ውስጥ እንደ ግለሰብ በተናጥል የሚልኩ የቤተክርስቲያኒቱ አባላትና አገልጋዮች ያሉ ሲሆን በዚህ መንገድ 7 ሚሲዮናውያንን መላክ መቻሉ በጉባኤው ተመላክቷል። ከዚህ ጋር በተያያዘ የሲኖዶሱ ፕሬዝዳንት ቄስ ኢያሱ ጠግቹና በተሰባቸው የአንድ ሚሲዮናዊ ሙሉ ወጪ ሸፍነው መላካቸው በሲኖዶሱ መሪዎች ዘንድ ለአገልግሎቱ የተሰጠውን ስፍራ እንደሚያሳይና በተመክሮነት ሊወሰድ የሚገባ መሆኑን በስፍራው የተገኙ የቤተክርስቲያኒቱ የሚሲዮን ዲቪዥን አገልጋይ ጠቅሰዋል። የሉትራን መጽሐፍ ቅዱስ ተርጓሚዎች ተቋም አመራሮችና ሰራተኞች በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ደቡብ ምዕራብ ሲኖዶስ የመጽሐፍ ቅዱስ ትርጉምና የቋንቋ ማበልጸግ የሥራ ክፍል አስተባባሪነት በሥራ ላይ የሚገኙት የመጽሐፍ ቅዱስ ትርጉም ሥራዎችን ጎብኝተዋል። ባልደረባችን ቢኒያም ሱፋ እንደሚከተለው ዝርዝሩን ያቀርባል። የትርጉም ተቋሙ የፊልድ ፕሮግራም ዳይሬክተር የሆኑት አቶ ፖል ፌርዌይስ ቡድኑን በመምራት ተንቀሳቅሰዋል። ጎብኚዎቹ 40 ምንጭ ሲደርሱ የሲኖዶስ መሪዎች በሲኖዶስ ጽፈት ቤት ተቀብለው አጠቃላይ በቤተክርስቲያኒቱ ብሔራዊ ማስተባበሪያ ቢሮ መሪነትና በሲኖዶስ የመጽሐፍ ቅዱስ ትርጉም ክፍል አስተባባሪነት የተሰሩ ስላሉት 7 የመጽሐፍ ቅዱስ ፕሮጀክቶች ሰፊ ገለጻ አድርገውላቸዋል። የአገልግሎቱ አስተባባሪ የሆኑት ቄስ ጌታቸው ፋንታይ በአሁን ሰዓት በሲኖዶሱ የአገልግሎት ቀጠና 21 የቋንቋ ማህበረሰቦች እንደሚገኙና ከነዚህም ውስጥ በ7 ቋንቋዎች የመጽሐፍ ቅዱስ የትርጉም ስራ በመስራት ላይ መሆኑን ጠቅሰዋል። እነዚህም ቋንቋ ቋንቋዎች በዝርዝር ኮንሶኛ፣ ሃመር፣ ዛይሴ፣ ጸማኮ፣ ደራይታ፣ አሌና ሞሲሶ ሲሆኑ ባሳለፍነው ሳምንት በላቲን ቋንቋ ተጠናቆ የተመረቀውን የኮንሶኛ መጽሐፍ ቅዱስን ጨምሮ ሁሉም ፕሮጀክቶች በተለያየ የትርጉም ደረጃዎች ላይ እንደሚገኙ ጨምረው ገልጸዋል። አቶ ፖል በሲኖዶሱ የተሰራ ስላለው የመጽሐፍ ቅዱስ የትርጉም ስራዎች የተሰማቸውን ደስታ ገልጸው በተለያዩ ጊዜያት በነበራቸው ጉብኝት ሁሉም በሚባል መልኩ የትርጉም ፕሮጀክቶቹን መመልከታቸውን አስታውሰዋል። በዚህኛው ጉብኝት የትርጉም ተቋማቸው አመራሮች አብሯቸው እንዲመጡ የጠየቁበት አንዱ ምክንያት በኢትዮጵያ ምን ያህል ስራ የተሰራ እንደሆነና እያንዳንዱ የቋንቋ ማህበረሰብ በራሱ ቋንቋ ሙሉ መጽሐፍ ቅዱስ እስኪያገኝ ድረስ ምን ያህል ተጨማሪ ስራ እንደሚጠይቅ መመልከት እንዲችሉ ነው ብለዋል። ቡድኑ በአካባቢው በነበረው ተጨማሪ ቆይታ 2 የቋንቋ ትርጉም ፕሮጀክቶችን በማህበረሰቦቹ ዘንድ በመገኘት ጎብኝተዋል። ኢትዮጵያን ጨምሮ በ27 የአፍሪካ ሀገራት በርካታ ህጻናት የረሃብ አደጋ እንደተጋረጠባቸው ተገልጿል። World Vision በአፍሪካ የረሃብ አደጋ ለተጋረጠባቸው ህጻናት 1.7 ቢሊዮን ዶላር መበጀቱ ተገልጿል። ዓለም አቀፍ የረድኤት ድርጅት World Vision በአፍሪካ የረሃብ አደጋ ያንዣበበባቸው ህጻናት ለመታደግ አዲስ የቀረጸው ፕሮግራም ይፋ አድርጓል። ድርጅቱ ለዚህ ፕሮግራም 1.7 ቢሊዮን ዶላር በጀት መመደቡን የገለጸ ሲሆን ይህ ፕሮጀክት ኢትዮጵያንም ጨምሮ በ27 የአፍሪካ ሀገራት እንደሚተገበር ተገልጿል። ዘገባው ያልአይን ነው። ውድ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምፅ ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጭ ዜናዎች እናመራለን። ናይጄሪያውያን የምግብ ዋጋ እንዲቀንስ ፈጣሪያቸውን በጾምና በጸሎት ተማጽነዋል። Mazi, how is everything? With our God. Nigerians are complaining. Everybody. What is the problem? በሰሜን ምስራቅ የምትገኘው የቦርኖ ግዛት አስተዳዳሪ ባባባጋና ዙሉም ጣራ ለነካው የኑሮ ውድነትና ላለው አለመረጋጋት መለኮታዊ ጣልቃ ገብነት ያስፈልጋል ብለዋል። ይህን ተከትሎም ነዋሪዎቹ ሰኞን በጾምና በጸሎት እንዲያሳልፉ ትዕዛዝ አስተላልፈው በነዋሪዎቹ ተፈጻሚ ሆኗል።
ነዋሪዎቹም ፈጣሪ እንደሚሰማቸው እንዲሁም ደግሞ ችግራቸውን እንደሚቀርፍላቸው በጾምና በጸሎት ማሳለፋቸውን ተናግረዋል። በርካቶችም የጾም ጸሎት ለውጥ እንደሚያመጣ እምነታቸው መሆኑን ለማይጆይ ኦንላይን ተናግረዋል። በናይጄሪያ የኑሮ ውድነት በተለይም በሰሜናዊ የአገሪቱ ክፍል ያለው የጸጥታ ሁኔታ ነዋሪዎችን አሳስቧል። ከቅርብ ጊዜ ወዲህ በተለይም በምግብ ሸቀጣሸቀጦች በመሰረታዊ ያቀራቦት እቃዎች ላይ የሚታየው የዋጋ ጭማሪ በርካቶች ለምሬት ዳርጓል። በሽንኩርት ላይ የ123% ጭማሪ ሲመዘገብ በሩዝ 81%፣ ቲማቲም 78% እንዲሁም በዳቦ ላይ የ64% የዋጋ ጭማሪ ተመዝግቦባቸዋል ሲል አራዳ ኤፍኤም 95.1 አስነብቧል። ወላጆች ልጆቻቸውን ስርዓት ለማስተማር አስከፊ አያያዝን እንዲከተሉ በዩቲዩብ በመምከር ታዋቂ በመሆን የበቃችው አሜሪካዊቱ የዩታ ግዛት እናት ልጆቿን በማሰቃየት ተከሳ ያመታት እስር ተፈረደባት። ባለረባችን ነጻነት ዋቁማ እንደሚከተለው ዝርዝሩን ታቀርባለች። A social media influencer who preached tough love parenting with ልጆቿን በማስራብና በማሰቃየት ጥፋት መፈጸሟን ለፍርድ ቤቱ ያመነችው እናት ሮቢ ፍራንክ የስርቅጣት ሲበየንባት ያለቀሰች ችሎቱን ይቅርታ እንዲያደርግላት ተጠይቃለች። እናትየው ክስ ተመስርቶባት እስር የተፈረደባት ከቀድሞ የሥራ ሸሪኳ ጋር ሲሆን በዚህም ሁለቱም ተመሳሳይ የስራት ቅጣት ተላልፎባቸዋል። በዚህም በቀረበባቸው የተለያዩ ክሶች በተናጥል ከአንድ እስከ 15 ዓመታት የሚደርስ እስር በእያንዳንዳቸው ላይ ተፈርዷል። የስር ቅጣቶቹንም በተከታታይ የሚፈጸሙ ሲሆን የግዛቲቱ የይቅርታ ቦርድ የመጨረሻውን ውሳኔ እስኪሰጥ ድረስ በስር ላይ ይቆያሉ ተብሏል። የዩታ ግዛት አቃቤ ሕግ ለችሎቱ እንደተናገረው ፍራንክ የ9ና የ11 አመት ልጆቿን የማጎሪያ ስፍራ በሚመስል ሁኔታ ውስጥ ነበር የያዘቻቸው በማለት ተከሳሿን ለማበረሰቡ ስጋትና ሲል ገልጿታል። ልጆቿ በመደበኛ ሁኔታ ምግብ፣ ውሃ የሚተኙበት የመኝታ ቦታና የመዝናኛም ሆነ የመጫወቻ አድል ተነፍገው ቆይተዋል በማለት እናት በልጆቿ ላይ የፈጸመችውን በደል አመልክቷል። ፍርድ ቤት ውስጥ ብይን ከተሰጠ በኋላ አምራራ ያለቀሰችው ፍራንክ ፈጽሞ አቅጣጫ ስቼ ነበር፣ ጨለማውን ብርሃን ብርሃኑን ጨለማ አድርጌ ነበር የማምነው በማለት ይቅርታ እንዲደረግላት መጠየቋን ቢቢሲ ዘግቧል። ውድ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምጽ ተመልካቾቻችን የሰዓቱን የያዝናቸው ክርስቲያናዊ መረጃዎቻችን ይህንን ይመስሉ ነበር። ዜናውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙና መላው የስቱዲዮ ባለሙያዎች በጋራ በመሆን ነው። ውድ ተመልካቾቻችን ማንኛውም የዜና ሽፋን ወይም ዘገባ ሲፈልጉ ስክሪኑ ላይ ባለው ስልክ ይደውሉልን። ሰላም ለእናንተ ይሁን። Thank you.